በመላው ዓለም ለምትገኙ የእስልምና እምነት ተከታዮች እንኳን ለ1443ኛው የኢደል አድሃ የአረፋ በዓል እንኳን በሰላም አደረሳችሁ። ሰዮ ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። እንደምን አለን? አለን እንኳን አደረሰሽ። ተመልካቾች እንግዲህ እዚህ ኒና ሰይድን አስቀምጠው ራሳችሁ ተወጡት ብለውን ነው ኒና ሰይድ ለሚቀጥሉት የተወሰኑ ደቂቃዎች አብረናችሁ ምን ቆየው አንድ ወጣው እንዴ እንዴ እንደም እንጂ ለዚህ ያለው ለምን ከአሸራ ቤት አንጀምርም? ከአሸራ ቤት ቆይ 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 ሰሞኑን እንትን ጨዋታዎች ማን ብዙ ነበሩ። በጣም ቢዚ ነበርከ? አዎ ነበርኩ። እነት ነው ካስተሃሉላ ያስከሳላው በአንድ ቀን 3 ጨዋታ ነው አለ 270 ደቂቃ ነው። እንኳን ለሚሰራው ሰው ዝም ብሎ ለመዝናናት ለሚያዩ ሰው ራሱ ያይን ረፍት ይፈልጋል። እና ያው የኢትዮጵያ ፕሪሚየር ሊግ ውድድር ነበር በዲኤስቲቪ ተላልፋል ሱፐር ስፖርት ላይ እዛ እንሰራ ነበር። በጣም አድካሚ ነበር። ባህር ዳር ነበር፣ አዋሳ ነበር፣ አዳማ ነበር፣ ድሬዳዋ ነበር። ከአራቱ 3ቱ ላይ ነበርኩኝ። የመጨረሻው ባህር ዳር ነበር። በጣም አድካሚ ነበር። ፕሪሚየር ሊግ አሁን ስለተጠናቀቀ ክረምቱን አገግመ ነው ደግሞ የምትመጣው? አዎ ግን በደንብ ታቂ የምትመስይው ሰው ዛሬ ከዚህ በፊት ለመጨረሻ ጊዜ የተገናኘ ነው ሌላ ፕሮግራም ላይ የኢድና የአረፋ ፕሮግራም አንድ ላይ ሰርተን ነበረ። ከዛ በኋላ ለመጀመሪያ ጊዜ ነው የበዓል ፕሮግራም እንትን እያልን ያለ ነው። እና እስኪ ስለ አረፋ እንትን እንበል እስኪ እንዴት ስናሳልፍ እንደነበረ እንደዚህ ብናወራስ። ለምሳሌ አንተ አረፋ በልጅነት የት ነው ያሳለፍከው? ልጅ ነበርኩ እንዴ? አሁንም ልጅ ነኝ ልትል እንዳይሆን ብቻ። ያ በአረፋ ያው በተለያየ መንገድ ነው የሚያልፈው። ቤተሰብ ጋር ሆነሽ የሚያልፍበት መንገድ አለ፣ ሰላት ሰግጃለሽ፣ ዚያራ አለ። ያው የተመሳሳይ ነገር ነው፣ አዲስ ነገር የለውም። አረፋ ግን አረፋ ከኢደል ፊጥር ለየት የሚለው ሁለተኛው ቀን ሶስተኛው ቀን ዚያራ መሄድ የበዓል ቀኑ በዛ ሲል አሪፍ ነው፣ ደስ ይላል። የዛሬ እንትተይና አሁን ኢደል ፊጥር ላይ በሚቀጥለው ቀን ጾም የሚጾም ሰው አለ፣ የሸዋል ጾም የሚጀምር ሰው አለ። ኢደል ፊጥር ግን ኢደል አድሃ ግን በነጋታው የአመት ተሽሪቅ ነው፣ የመብል የመጠጥ ነው፣ የዚያራ ነው። ስለዚህ ያኛው ትንሽ ለቀቅ ያለ ስለሆነ በሚቀጥለው ቀን ኮስተር ብሎ ወደ ጾም የሚገባ ሰው ምናምን አታገኝም። ያ አሪፍ ነው። ቤተሰብም ጋር ሰውም ጋር ዘመድም ጋር ምናምን ብትሄጂ ትንሽ ቀናቶቹ ከፍ ስለሚሉ ተክቢራውም ደግሞ በነጋታውም ሲደረግ ያልተለመደ ስለሆነ ከሰላት በኋላ በመስጊድ ውስጥ ማለት ነው፣ የኢድ ቀን ሰላቱን ሳይሆን መስጊድ ውስጥ ተክቢራ ምናምን ሲደረግ በተለየ መንገድ ነው የምትሰሚው። አጋጣሚ አሁን ስመጣ እዚህ አብነት ጋር በትልቅ ስፒከር ተክቢራ እየተባለ ሳልፍ ያ ስሜት ነው ትዝ ያለኝ፣ የአረፋ ስሜት ማለት ነው። እስኪ አንቺን በዛውም ንገሪና። ማለት ብዙም የተለየ ነገር የለውም፣ ግን እኛ አሁን እኔ በልጅነቴ ደብረ ብርሃን ነው የኖርኩት ማለት ነው። በጣም ሙቅ ነው ደብረ ብርሃን? አዎ በጣም ሙቀቱ ደብረ ብርሃን ያው አብዛኛው ተመልካቾቻችንም እንደሚያውቁት ያው የሚያንዘፈዝፍ ብርድ ይሁን መታወቂያችን ነው። ግን የአረፋ በዓል ማለት በተለየ ሁኔታ የሚከበር ነገር ያው ካልከው ውጭ ብዙም ነገር የለም። ግን ልጆች ሆነን የቁርአን ቤት ልጅ ስትሆን ይለያል። ቁርአን ቤት የሚቀሩ በጣም በግሩፕ አሁን ቅድም ያነሳው አሸራ ቤት ያው የአሸራ ቤት በጣም ነበር ማነበው ፌስቡክ ላይ 15 ቁጥር ክፍል 15 ላይ ያቆምሽው 15 ላይ ደርሻ እዛ ላይ ብዙውን ጽፌዋለሁ። ግን ያው ብዙ ጊዜ ወቅት ተጠብቀህ ነው እንትን የምትለው ያለውን አይተ እንጂ አሁን አንዳንድ ጊዜ ያው በሚሰሙ ዜናዎች እንደዚህ በዚህ መሀል ሌላ ነገር ለማውራት አይመችም እንጂ በጣም ብዙ ነው እንትኑና መጀመሪያ መጽሐፍ ስጀምር ከዛ በኋላ ትዝ እያለኝ ብዙ ትሮችን ጻፍኩና አስቀመጥኳቸው። ያው ቀስቀስ እያልኩ እንትንላቸዋለሁ። አዎ ግን የቁርአን ቤት ትዝታ ሁሉም ሰው ጋር አለ በልጅነት። በጣም ደስ የሚል ነው። ምክንያቱም ፎቶ ራሱ በግሩፕ በሚጣፋ ፎቶ ከየት ነው ያገኘሽው? በጣም የሚገርም ፎቶ ነው። ብዙ ነገር የሚያስታውስ ነው። አለንጋ ያዙ ሰውዬ፣ ብዙ ህጻናት ከበዋቸው። የመጀመሪያውን ክፍል ስጽፍ አንድ የሆነ የኔ ፌስቡክ ጓደኛ እሱ ነው እንትን ያለው ምንድን ነው በኮሜንት ላይ ሲያስቀምጠው አንስቼ ነው በዛ መጠቀም የጀመርኩትና ከየት ነው እሱም የሆነ ሰው ልኮልኝ ነው ምናምን ብሎኛልና ስንትኑ በጣም ደስ ይላል። የቁርአን ቤት እንትንን ያስታውሳልና የቁርአን ቤት ሆነን ብዙ ጊዜ ያው በዚያ ዚያራ የቁርአን ቤት ልጅ ብዙ ጊዜ በማስ ነው እንደዚህ ብዙ ሆነን የተለያዩ ቤቶች ዚያራ እናደርጋለን። ብናቅም ባናቅም የከተማውን ቤት በሙሉ እናዳርሳለን። በተቻለ መጠን ጠዋት ከመስጊድ ወጥተህ
ያው ከጀማ እንትን ወተን ወደ ዚያራ ነው የምንሄደው። ቀን ከዛ ማታ የመጨረሻ ፕሮግራሙ ፎቶ መነሳት፣ ፎቶ ተነስቶ ማጠናቀቅ ወደ ቤት መግባት ነውና ፎቶ የሚታጠበው አዲስ አበባ መጥቶ ነው። ፎቶ በተለይ እንትኑ እንዳይበላሽ ማለት ነው። ምንድነው ፊልሙ መበላሽት የለበትም እና በጣም ነው የሚናደዱትና ተጠንቅቀህ ምናምን በቃ እንደዛው ለሆኑ ሰከንዶች በቃ ፖዝ ነው እንደዚህ። ከዛ ተነስቶ ከአምስት ቀን ምናምን በኋላ በጉጉት ጠብቀህ ነው ፎቶህን የምታገኘውና ያው በዚያራ እናጠናቃለን። በማግስቱ ወደ ቁርአን ቤት ነው እኛ ጋር የሚቀጥሉት። አሁን የአረፋ እንትኖች ቀናት በዓላት ሆነው አይዘኩም፣ በቃ የዕለት ሁለት ብቻ እና እንደዚህ ነው። በልጅነታችን ነው ያሳልፍ ነው። ከዛ በተለየ ያው ካምፓስ ትንሽ ለየት ያለ ህይወት ሊኖር የሚችለው እዛ ነው። ከዛ ውጭ ደግሞ ከኢትዮጵያ ውጭ አሜሪካ፣ ማሌዥያ አንተን ብሎ አያውቅም አረፋ እንደዚህ ወይ ኢድ በጣም ብዙ ቦታ። እንደውም አሁን እዚህ ነው የማያጋጥመኝ። እንዴ በኢደል ፊጥር አዳማ ነበርኩኝ፣ ስራ ላይ ነበርኩኝ። ባለፈውም አረፋና ኢድ እንደዚሁ አልነበርኩም። የተለያየ ቦታ ነው። በጣም የሚገርመው ነገር የተለያየ ቦታ ላይ የተለያየ ሰው በዛ የምታገኙ ሰው አለ። የኢድ ዘመድሽ የሚሆን ሰው ማለት ነው፣ ኢድ አብሮሽ የሚያሳልፍ ሰው። ባህር ዳር እንዴት ነበር? ባህር ዳር በእርግጥ ኢድ ላይ አልነበርኩኝም። አዳማ ነበረ ውድድሩ። አዳማ ላይ እዛ የተዋወቅኳቸው በጣም ጥሩ ወንድሞች ነበሩ። እዛው ነው ያወቅኳቸው በጓደኛ አማካኝነት። በጣም አሪፍ ጊዜ ነው ያሳለፍ ነው ኢድ ላይ። ልክ እንደ ቤትሽ እንዳይደብርሽ ከልጆች ጋር እነሱ ጋር ቆይተ ከሰዓት ስራ ነበረ። የባለፈው አመት ኢደል ፊጥር አዋሳ ነበርን እና ተጫዋቾች ነበሩ ከነሱ ጋር አብረን። ጨዋታ የሚጀመረው 4 ሰዓት ነው። የከተማው የኢድ ሰላት የሚሰገደው 3 ሰዓት ነው። ስለዚህ ተነጋግረን ተጫዋቾች ብቻ እና ወደ ጨዋታው የሚሄዱ እንደኔ ጋዜጠኛ ካለ ተጫዋችና ሌላም ካለ አብረን ሰግደን ሄደናል፣ ለእኛ ብቻ ማለት ነው። ምክንያቱም የኢድ ሰላት ሁሉም ሰው እንዳያልፍበት ይፈልጋል። ጨዋታው የሚጀምረው በጊዜ ነው። ዋናው አደባባይ ላይ አንደርስም አዋሳ የሚሰገደው። ስለዚህ እዛ አንድ ሆቴል ከላይ አንድ አሰልጣኝ አስፈቅዶልን ከእኛ መሀል አንድ ሁጥባ የሚያረግ ሰው ፈለግን፣ አንድ ኢማም ፈለግን እና ከዛ በኋላ እዛው ተጫዋቾችና የስፖርት ሰዎች ብቻ እንትን ተደርጎ በዛ ወደ ሰላት ሄድን፣ ወደ ጨዋታ ሄድን ማለት ነው። ግን ቆይ የበዓል ቀን እንትን ምንድን ነው ፕሮግራም አወጣጡ ይሄን ኮንሲደር አያደርግም እንዴ? ማለት የበዓል ቀን ኳስ በጣም የሚገርምሽ፣ ብዙ ጊዜ እንደውም የበዓል ቀን ጨዋታ ነው ያለው በዓለም ደረጃ ራሱ። አሁን እንግሊዝ የበዓል ቀን ጨዋታዎች አሉ፣ የበዓላት ቀናት። ሰው በአብዛኛው በዓል ቀንን ከሰዓቱን የሚያሳልፈው በእንደዚህ አይነት ነገር ነው፣ በሌላ ዓለም በሌላ እምነት በአብዛኛው እና በዛ ምክንያት የተለመደ ይመስለኛል። ኦኬ ማለት ገብቶ ለሚያየው ማለት መዝናኛ ነው። የሚጫወተውስ እሱም ይዝናናል እኮ። እኔ አሁን ዜና በማነብበት ጊዜ ብዙ ጊዜ የእኛ በዓል ከሆነ እኔ ነኝ የምገባ። አሁን ሙስሊም የነበርኩት እኔ ብቻ አልነበር ዜና አማርኛ ክፍል እና በአማርኛ የመጀመሪያ አንሽ አይደል? ከአንቺ በፊት ነበረች እንዴ ሙስሊም? የለች እና እኔ ይገባል የኢድ ኢደል ፍጥር አረፋም ሊሆን ይችላል የመውሊድ እንደዚህ የኛ በዓላት ጊዜ። በእርግጥ እኔ ሙስሊም ስለሆንኩ የዛን ቀን ምናምን ተብዬ አልመደብም። በቃ ሲወጣ በቃ ራንደም ነው እንትኑ ሲወጣ። ግን እንቀያየራለን ብዙ ጊዜ። የክርስቲያኖች በዓል ሲሆን ሌሎች እንዲገቡ አደርጋለሁ፣ የሙስሊም በዓል ሲሆን ደግሞ እኔ ይገባለሁ ማለት ነው ብዙ ጊዜ። ና ግን እኛ ዜና ምናነባ አጭር ሰዓት አደለች እና ያን ያህል በዓል ውጭ ያሳለፍን ምናምን የምንልበት አይደለም። እኔ አሁን የበዓላትን ከቤት ውጭ ያሳለፍኩበት ጊዜ ብዙም እንትን አይደለም፣ ብዙ አይደለም ማለት ቤት ውስጥ ነው ብዙ ጊዜ። አሪፍ አጋጣሚ ነው፣ ጥሩ ነው ቤት ውስጥ ማሳለፍ። ከቤት ውጭ እንግዲህ አዳዲስ ኢንቫይሮንመንት ውስጥ ነው፣ አዳዲስ ነገር እያየሽ ነው። አሁን ስትናገሪ ምን ትዝ አለኝ መሰለሽ፣ የቲቪ 8 ዓመት ነው የሰራሁት፣ ስፖርት ክፍል ነው የምሰራው። አጋጣሚ ሆኖ ግን ስፖርት ክፍል ውስጥ ያው ብቸኛው ሙስሊም ስለሆንኩ የበዓል ቀን የበዓል የኢድ በዓላት ሲመጡ ያው ሁልጊዜ ያው እሱን ይሰራዋል ምናምን ነው የምባለው። አሁን ሌላ በዓል ሲሆን ብዙ ሰው ብዙ ሀሳብ ስለሚያቀርብ ከእሱኛው የእሱኛው ይሻላል ይሄኛው ምናምን ይባላል። ብዙ ጊዜ እኔ ነኝ የማቀርበው። ግን አንድ ቀን አጋጣሚ ስቴዲየም ጋር ሰግጄ ጀለቢያ ነበር ያደረግኩት እና ያው ማንበቢያ ልብስ ምናምን ታስቀምጭ የለ ልግባና ጀለቢያ ቀይሬ ልውጣ ብዬ ስገባ 2 የመዝናኛ ክፍል ልጆች አገኙኝና በጣም በአሪፍ ሰዓት ነው ያገኘንህ ምናምን አሉኝ። ሰላት ሰግዶ 4 ሰዓት አካባቢ ነው
እና ቴድሮስና ኤደን ናቸው ያገኙኝ። ምንድነው ራም ስላቸው ምንም ነገር አላዘጋጀንም ነበርና እንደዚሁ እንዳለ ትገባለህ አሉኝ። ጊዜ ደግሞ አረፋ ነበር እና ገባሁኝ። በቃ ሳይው ብዙ ነገር አልተዘጋጀም ብዙ ነገር እንትን ብሏል ምናምን ታቂዋለሽ ያው ሰላማዊ ባላት ላይ ምንም የሚደበቅ አይደለም። በእኛ ጊዜ በተለይ ጊዜው ሲደርስ ነው አንዳንዴ የሚታወቀው ራሱ ጊዜው ሲደርስ ነው አንዳንዴ የማይታወቅበትም ጊዜ አለና በቃ ገባሁኝ። ስለ አረፋ ምናምን እናወራሉኝ ስለ በግ ምናምን አወራን ስለ አረፋ የሚታረድ በግ። እኔ ማቀውን ነው ማቀውን ያህል ነው ያወራሁት። ነጭ በግ መሆን አለበት እንዴ ጥርሱ ቀንዱ ምናምን እያልኩ አወራሁኝ። ከዛ በኋላ ብዙ ሰው ደወለ። እኛ እኮ የገዛ ነው በግ ነጭ አይደለም እንደዚህ አይነት በግ ነው ምናምን ነገር ገዛ የመጡ ሰው እንደዚህ እየጠየቀ ነው ምንድን ነው የምትለው ምናምን አሉኝ። ከዛ አጋጣሚ 8 ሰዓት አካባቢ የአንዋር መስጊድ ኢማም ሀጅ ጣ ይመጡ ነበረ። ይሄን ጥያቄ ይመለከታቸው እሳቸውን ነው እሳቸውን አልኩኝ። እኔ መስራት ማቀው ከእስልምና ጋር የሚገናኙ ፕሮግራሞችን ምናምን በመስራት ነው እና ዝግጅት ስላልነበረ በአብዛኛው ዝግጅት አይደረግም ነበር እና ያው አሁን ነው የተለመደው ከቅርብ ዓመታት ወዲህ ነው የተለመደው እና በዛ መንገድ አሳልፍ ያለው ያው ጀለቢያ ስለለበስኩኝ አስታውሱኝ በዛው ገባውኝ እና ቀጠልን ማለት ነው። ሰይድ ካርና ሀውለት አህመድን ቆይታ እያደረግን ያለ ነው። ቆይታችንን እንደወደዳችሁ ተስፋ እናደርጋለን። በነገራችን ላይ እኔ ምን እንደም ለአረፋ ምን እንደምሰራ ምንም ቆይ ደብረ ብርሃን ተመለሽ ኬክ ይዘሽ ምናምን አትገቢ። ደብረ ብርሃን ማለት እኛ አርጎቦች ናቸው ማለት የኔ ቤተሰቦች እና በእያንዳንዱ ብሔረሰብ የራሱ የበዓል አከባበር ስርዓት ይኖረዋል። እርግጥ ነው እኛ ከተማ ላይ ስለሆነ ያለ ነው ደብረ ብርሃን እንትን አንልም። የተለየ ከአካባቢው ካለው የተለየ አከባበር በእርግጥ የለንም፣ ግን አርጎቦች በዓላትን የሚያከብሩበት መንገድ በተለየ ባህላዊ የራሳቸው ምግብ አላቸው። በጣም ምን ምን የሚባል ነው? ውቃሊሞ አለ። ውቃሊሞ ሰምቻለሁ፣ በልቻለሁ። ተው እንጂ እንዴት ነው ውቃሊሞ? አሪፍ፣ በጣም አሪፍ ነው አይደለ? መስራት ግን ይከብድ ይመስለኛል። ትንሽ ከባድ ሀረር አካባቢ ነው የበላሁት። አንድ አጎቴ ያለ ሀረር ባይ ዘ ወይ አርጎቦች አሉ እኮ ሀረር በብዛት አይደለ? ወደ ከአዳማ ወደ ድሬዳዋ መንገድ አሰበ ተፈሪ እንዲህ ያለ አዋሻ ብዙ እንትኖች አሉ። በዚህ በኩል ደግሞ ስትመጣ አሁን ባልዩ አምባ ደብረ ብርሃን አካባቢ አሻዋሮ ቤት ይኖራሉ እና እሱ ምግብ እንትን ያለ ሰው ያዘጋጀዋል ማለት ረጅም ጊዜ የሚፈልግ ቢሆንም እንደዛ አሊጣጦ የሚባል ምግብ አለ። ቀላል ነው እሱ በእርግጥ እና የተለያዩ ምግቦችን እንትን ይላሉ ያዘጋጃሉ፣ ከምግብ አንጻር ካየው ማለት ነው። እና የተለየ አከባበር አይኖርም። በቃ ግን በገጠሩ ክፍል ማለት ለየት ያለ አከባበር ስርዓት እንዳላቸው ነው የሰማሁት ማለት ነው። ከዚህ ውጭ እኔ ለምሳሌ ከኢድ ሶላት ከተመለስኩ በኋላ ምንድን ነው ማረገው? ወይ ኬክ ነው መጋገረው። በቃ ከዛ ውጪ ሌላ የተሰሩ እንትኖች ይኖራሉ። በቃ በዛ ነው እንትን የምንለው፣ የተለየ እንትን የለኝም። አንተ አሁን ቆይ ከልጆች ጋር እንዴት ነው የምታሳልፈው አዲስ አበባ ስትሆን? በቃ እንደ ማንኛውም ኢትዮጵያዊ ነው። ያው ትልቁ ነገር የኢድ እኮ እኔ ደስ የሚለኝ የምር ደስ የሚለኝ መጀመሪያ ታክቢራው ነው ኢድ መሆኑን የሚነግርሽ ነገር በውስጥሽ የሚፈጥረው ስሜት ደስ ይላል። መጀመሪያ አሁን እንደ ነገር ከአሱር በኋላ ይጀመር የለ በቃ እኔ እና ሱቢ ላይ ደግሞ በተቻለ መጠን መስጊድ ለመስገድ እሞክራለሁ እና እዛ በቃ የመጀመሪያው መነሻው ለእኔ በግሌ ደስ የሚለኝ ነገር እዛ ተገኝተሽ ተክቢራ ምናምን ማለት ነው። ከዛ የኢድ ሰላት ነው ከልጆች ጋር ከባለቤቴ ጋር የኢድ ሰላት እንሰግዳለን። ከዛ በኋላ ቤት ትመለሻለሽ። ያው ዚያራ ምናምን ይኖራል። ዋናው ነገር እንት የሚለው ያው ውስጥሽ ደስታ የሚሰጠው ነገር ነው። የአረፋ ትርጉሙ አለ። ሙስሊም መሆን በራሱ ደስታ ነው። እነዚህ ቀናቶች ደግሞ አላህ ያላቃቸው ቀናቶች ናቸው። ያ ነገር በጣም እንትን ይልሻል። ለዚህ አሁን የተለየ ነገር ከምግብ ከኛ ባህል ምናምን የምለው ነገር የለም። በእርግጥ አረፋ ሲደርስ እኔ ክትፎ ብዙም አይደለሁም። ጓደኞቼ ብዙ የጉራጌ ቤተሰብ የሆኑ ጓደኞች አሉኝ
እነሱ ጋር ተራስ ይዛለሁ ገና ሳይደርስ ማለት ነው። በዚህ ቀን አንተ ጋር በዚህ ቀን አንተ ጋር እነሱም ይጠሩኛል። እንደዛ እስከ 10 አካባቢ ሰው ቤት ሄዳለሁ ማለት ነው። ሰሞኑን አሁን በፕሪሚየር ሊግ ሙልጭ ያልከውን አሁን በአራፋ ክትፎ በየጓደኞቹ ቤት አሁን ሰይድ ወድጄ እኮ አይደለም ሰሞኑን ማየት ነው ሰይድን። አይ ወድጄ አይደለም ክትፎ ምናምን ብዙም አይደለም፣ ግን እንትኑ ደስ ስለሚል ነው። ግን የዚህ የጎመን አረፋ የክትፎ ዱድዝ ያለበት ቦታ እንዶ የሚወስደኝ ሰው ባገኝ እንዶ በጣም ነበር ደስ የሚለኝ። ሽግግር አሁኑ አለፈሽ አሁኑ አለፈኛ ለሚቀጥል እኔ እንደው መጨረሻ ላይ አሻራ ቤት ትውስታዎችሽ ምን በጣም ትዝ የሚልሽ ነገር አለ? እኔ በጣም ደስ ብሎኝ ስለነበርኩት እንደው እሱ ብትናገሪ አሪፍ ነው። የኛ ቁርአን ቤት መስጊድ ውስጥ ነው ትልቁ። ይሄ ዋናው መስጊድ አለ ደብረሃ ላይ ያለው አንድ መስጊድ ነበር። አሁን እንኳን ሁለት ነው። ግን እንትን የኛ ቁርአን ቤት መስጂዱ ነው እንትኑን የሚያመጣልን አሽርኬታውን የሚያመጡልን። ከወሎ ከሆነ በቃ የቀራ ሰው ይመጣል ያስቀሩናል። እና በመስጊዱና የሆነ ደግሞ ትምህርት ቤት አለ የኛ አንደኛ ደረጃ ትምህርት ቤት በጣም ቅርብ ለቅርብ ነው። እና እሱ እንደውም ጠቅሞናል ቁርአን ቤት እንዳናረፍድ ማለት ነው ቶሎ እንደዚህ ለመግባት። ከዛ ክረምት ላይ አሁን ክረምት አይደለ እንትን አለ ምንጮች አሉ። ደብረሃን በጣም ውሃ አለ ባይዘወይ አሁን እንጃ እንጂ በቃ ውሃም ተቸግረን ራሱ አናቅም። ውሃው ደግሞ በቃ ሶ ስፔሻል እና ምንጮች ብዙ ምንጮች አሉ። ለአሽር ቤት ልጅ በነፍስ ወከፍ አንዳንድ ምንጭ ነበረን በቃ ብዙ ነው። እና ከዛ የምንቀራበት ሰፈር መስጊዱ ያለበት ሌላ ሰፈር ነው። እኛ ደግሞ ከተለያየ ሰፈር ነው የምንመጣው። እና እዛ አካባቢ ያሉ ልጆች ተናደው ምንጮቻችንን ተቆጣጠሯል። የሆነ ጊዜ ስንሄድ በቁጥጥር ስር ውለዋል በል በሰፈሩ ልጆች እንዴት መታችሁ ነው እንደዚህ እንትን የምትሉት አሉ። እና ከዛ ቀስ እያሉ ቁጥራቸው እያደገ መጣ። በቁጥጥር ስር ውለዋል በሰፊው ለዛው። ከዛ አስበን በነገራችን ላይ እንደዚህ ሹራ እናደርጋለን ምን ማድረግ እንዳለብን ብዙ ነገር ላይ እዛ አሁን ጽሁፎች ላይ አይታቸው ከሆነ ተንኮል ነው በቃ እንዳለ። ምን እናድርግ ብለን ስናስብ እኛ ላይ ሰፈር ነን ብያለሁ። ላይ ሰፈር ማለት ይሄ በቃ መርካ ገበያው መሀል ነው ያለ ነው። እና አይጦች ስለሚያስቸግሯቸው ባለ ሱቆቹን አይጦች በየጊዜው እየተጠመዱ ያው የሞቱት ይጣላሉና እዛው በቃ የሚያነሳቸውም የለ። ከዛ አስበን አስበን በኋላ ነው የመጣልንና አይጦችን መሰብሰብ ጀመርን። የሞቱ አይጦች ሰብስበን በእንትን ጠጭራቸውን በክር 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 አስረን ልክ እንትን ቁርአን ቤት እነሱ ከመምጣታቸው በፊት ማለት ነው የሆነ ጊዜ ላይ ሁለት ሰው ምናምን ሹልክ ብለን ወጥቶ አይነት ነገር ልክ እነዛ እንትን የሚሉበት ቦታ የለም አይጦቹ እንደዚህ ስር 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 አድርጎ ከዛ በሞዴል ትምህርት ቤቱ ቅርብ ነው ብያለሁ የራሳችን ትምህርት ቤት ነው ገብተን ልክ ሲመጡ ጉትት እንትኖቹ ማለት ነው አይጦቹ እንደዚህ የመጨረሻውን ያስደነበር ናቸው በአይጥ ማለት ነው። የሚቀጥለውም እንደዚህ የሚቀጥለው ላይ ጭራሽ መወርወር የለም ባሉበት ቦታ ማለት ነው ትልልቅ አይጦችን በሽ ነው የሞት አይጥና እና ከዛ በኋላ አልመጡም ወደ ምንጮቹ አልመጡም። መልሰን ወደ ራሳችን ማለት በልጅነት እንትን የሚመጣልህ እንትን ምንድን ነው መሳሪያ የተለያየ ነው እና በአይጥ ነው ያሰናበት ናቸው። በጣም ማልወደው ፍጥረት ነው በምድር ላይ እንደዚህ አይነት አይጥ አትወድም በጣም። ሰያው እንግዲህ ያው እዚህ ትተው ሄዱ የስቱዲዮ ባለቤቶች እርግጠኛ ነኝ ጨዋታችንን ደስ እንዳላችሁ። ስለዚህ እንግዲህ እስቲ ሰይድ ተመልካቾቻችንን ተሰናበትልን። በምን ልሰናበት? እንደፈለግ እንኳን ለ1443ኛው ዓመት ኢደል አድሃ አረፋ በዓል በሰላም አደረሳችሁ። በመላው ዓለም ለምትገኙ ሙስሊሞች በተለያየ ስሜት ውስጥ ሆነው ሙስሊሞች አረፋን እያከበሩ ይገኛሉ። የቅርብ ወዳጆቻቸው ለታመሙባቸው፣ ለሞቱባቸው፣ ለታሰሩባቸው፣ ለሞቱት አላህ ይርሐማቸው፣ የታመሙት አላህ አፊያ ይስጣቸው፣ በችግር ውስጥ ያሉት ደግሞ አላህ ከችግር ከጭንቅ ያውጣቸው የሁላችንም ዱዓ ሊሆን ይገባል። በመላው ዓለም ለሚገኙ ሙስሊሞች እንኳን ለ1443ኛው ዓመት ኢደል አድሃ አረፋ በዓል በሰላም አደረሳችሁ እላለሁ። ይህን ፕሮግራም እየተከታተላችሁ ለቆያችሁ በመላው ዓለም ለምትገኙ ሙስሊሞች እንኳን ለኢድ አላድሃ አረፋ በዓል በሰላም አደረሳችሁ። በድጋሚ በዓሉ
ደስ የሚል የመተዛዘን የመከባበር አብሮ የመሆን ስሜት ፈጥረን የምናከብረው እንዲሆን በድጋሚ እንመኛለን። ሰይድ ኪያር እና ሀውለት አህመድ እስካሁን የባጥ የቆጡን ስንጠፋጠር ቆይተናል። እንግዲህ ካስከፋናችሁም አፍበሉን፣ ደስ ካላችሁም በጣም ደስ ይለናል። የአሽር ቤት ልጆች እንግዲህ በሰራ ነው ተንኮል የኛ ወጥመድ ውስጥ ገብታችሁ ብዙ ችግር የፈጠርንባችሁ አፍበሉን። እንግዲህ አጋጣሚ ካገኘ አሁን እኮ ትልልቅ ሰዎች ናቸው፣ ትልልቅ ሰዎች ናቸው። ቂም ይዘው ሊሆን ይችላል አይታወቅም። እና እንዲያጠሩ ነው ጽሁፎቹን ተከታተሉ፣ ይቀጥላሉ። ፕሮግራማችንም ይሄን ይመስላል። አብራችሁን ስለቆያችሁን በጣም እናመሰግናለን። ቀናችሁ ደስ የሚል ይሁን። ኢድ ሙባረክ።